ተከተለኝ፣ ናትናኤል ተከተለኝ፣ እንድሪያስ ተከተለኝ ብሎ በስም ጠርቷቸው አዋቂ ነኝ ባይ እምነት እንዳይበርዝ ይጠብቃል። እግዚአብሔር በሁሉ ቦታ ይገኛል እንደምንለው እግዚአብሔር ቅን ፈራጅ። ክርስትና የነጻነት ሃይማኖት ነው። ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት መጥቶብሃል። ታቦት አውጥተው የካቲት 23ን ቅዱስ ጊዮርጊስ ጋር ያከብራል። ጦርነቱ እና የጦርነቱ ምስል ቤተክርስቲያን ስዕሎች ጋር አብሮ ተስሏል። አድዋ ማለት በቀላሉ ዝም ብሎ የሆነ ብዙ ህዝብ ሆኖ ሄዶ እንጨትም ድንጋይ ሞሮሮ ያሸነፈው ድል አይደለም። በቃ አንድ ምንም ጥርጥር የለው፣ እነዚያ ሰዎች ኦርቶዶክስ ክርስቲያኖች ናቸው። አጼ ምኒልክ ትልቅ ትእዛዝ ነው የሰጡት፣ እነሱ ከሚራቡ እናንተ ብትራቡ ይሻላል። እንግዲህ ቤተ ክርስቲያን የእምነት ተቋም ነች፣ ግን ደግሞ በህብረተሰብ ውስጥ እስካለች ድረስ በጣም ሰፊ የሆነ ማህበራዊ ግዴታ አለባት። ይሄ በጌታችንም ትምህርት በሰፊው ተገልጿል። ለትምህርት ብቻም ሳይሆን ትእዛዝም አለው። የመጀመሪያዎቹን አደራ የሰጣቸው ጌታችን ለሐዋርያት ነው። ስልጣነ ክህነትን ሰጥቶ ወንጌልን እንዲያስተምሩ፣ ህዝብን እንዲጠብቁ፣ እንዲመሩ፣ እንዲያስተዳድሩ አደራ የሰጠው ለሐዋርያት ነው። ይሄ በግልጽ ቋንቋ የተቀመጠ በስም ጠርቷቸዋል። ዮሐንስ ተከተለኝ፣ ናትናኤል ተከተለኝ፣ እንድሪያስ ተከተለኝ ብሎ በስም ጠርቷቸዋል፣ አስተምሯቸዋል፣ አርአያ ሆኖ አሳይቷቸዋል። ለመንጋው ለበጎቻቸው መስዋዕትነት እንዴት እንደሚሆኑ ራሱን መስዋዕት አድርጎ አሳይቷቸዋል። ከዚያ ቀጥሎ ደግሞ ስልጣነ ክህነትን ሰጥቷቸዋል። ስልጣነ ክህነቱን የሚጠቀሙበት በተግባር የሚለውጡበት ሀብተ መንፈስ ቅዱስን ሰጥቷቸዋል። አደራ ደግሞ ሰጥቷቸዋል። በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ ብሎ። ስለዚህ ይሄ ቤተ ክርስቲያኒቱ ውስጥ መሰረታዊ ትምህርት ነው። እንደ ሃይማኖት ሃይማኖትን መጠበቅ፣ ሃይማኖትን መምራት፣ ሃይማኖትን ማገልገል የእምነት ስራ ነው። የሃይማኖትን ትምህርት እንዳይበረዝ፣ እንዳይከለስ፣ እንዳይለወጥ ከመናፍቃን፣ ከካህዲዎች፣ ከፈላስፋ ልቡ እንዳመጣለት ወይም አእምሮ እንደመጣለት የሚያገሳውን አዋቂ ነኝ ባይ እምነት እንዳይበርዝ ይጠብቃሉ። ህዝብን ከኃጢአት መጠበቅ፣ ንስሐ ሰጥቶ ከትክክለኛው ጽድቅ እንዲሰራ፣ ከኃጢአት እንዲጠበቅ ያስተምራሉ፣ ሞራሉ። ከዚያ ደግሞ ደህንነቱን ይጠብቃሉ። ጤናው ሳይቀር፣ ስነ ልቦናው ሳይቀር፣ ሀብት ንብረቱ ሳይቀር እንዲጠበቅለት ይመክራሉ፣ የተቻላቸውንም ያደርጋሉ። ስለዚህ የቤተ ክርስቲያን አስተዋጽኦ ወይም አበርክቶ ስንል ዘርፉ በጣም ብዙ ነው። ይሄንኛውን የምናይበት አንድ ዘርፍ ብቻ ነው፣ በፍትህና በነጻነት ላይ ያላትን አስተዋጽኦ ብቻ። ሌላው በትምህርት፣ በጤና፣ በተለያየ ዘርፍ ያለው ብዙ ነው፣ ምንም ስፍር ቁጥር የለውም። እንደገና ደግሞ ዘመኑም ብዙ ነው። በዚህ ሁሉ ዘመን ይችን ሀገርና ይህን ህዝብ ስታገለግል ነው የኖራቸው። ያን በተለያየ መንገድ ነው የምንገልጸው። ይሄንኛው የህዝብን ነጻነት በመጠበቅ እና ፍትህን ለፍትህ ሰማዕት በመሆን ያበረከተችው አስተዋጽኦ ነው። ፍትህ ጽድቅ ነው። ምናልባት አሁን እንግዲህ አማርኛውና ግዕዙ ላይ በኩል ስለማንጠቀምበት የራቀ ይመስለናል። ጽድቅና ፍትህ እንግሊዝኛው ላይ ጀስት እና ጀስቲስ አንድ ናቸው። ጀስት የምንለው ሰውዬ ጻድቅ ነው። ጀስቲስ ደግሞ ፍትህ ነው፣ ጽድቅ ነው። እግዚአብሔርን ፈታሄ በጽድቅ እንለዋለን። በእውነት የሚፈርድ ወይም ፍርዱ ቅን የሆነ ቅን ፈራጅ እንለዋለን። ባህሪው ነው፣ የባህሪው መገለጫ ነው። አንዱ የባህሪው መገለጫ ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር አዋቂ ነው። እግዚአብሔር በሁሉ ቦታ ይገኛል እንደምንለው እግዚአብሔር ቅን ፈራጅ ነው። በፍርዱ ስህተት የለበትም፣ አይሳሳትም። ያን ደግሞ ለእኛ
የኛ መገለጫ እንዲሆን አዞናል አሳይቶናል። በጽድቅ ፍረዱ፣ ለደሃ ፍረዱ፣ ፍርድ አታጓድሉ። ይሄ እግዚአብሔር ትእዛዝ ነው። ለአገልጋዮችም የሰጠው ልዩ ትእዛዝ ነው። ይሄን ማገል ማድረክ ካልቻለ አገልጋይ አገልጋይ አይደለም። የስልጣነ ክህነት አንዷ መገለጫ አንዷ ሀብት በጽድቅ ፈራጅነት ነው። ሁለተኛው ትልቁ ጉዳይ ነጻነት ነው። ክርስትና የነጻነት ሃይማኖት ነች። የምትሰብከውም ትልቁ ስብከት በክርስትና ከኃጢአትና ከዲያብሎስ ቀንበር ነጻ መሆን ነው። የእግዚአብሔርን መንግስት መውረስ ማለት ከዲያብሎስ ነጻነት ነው። በክርስቶስ በመድኃኒታችን ክብር ይግባውና በምስክርነት ውስጥ ስለ ክርስቶስ ስንመሰክርና ስናስተምር ትልቁ ምስክርነት ትንሳኤው ነው። ሞትን ድል አድርጎ ተነስቷል። ይሄ ነው ትልቁ። ጌታ ለሐዋርያት ከሰጣቸው ትልቅ ስም አንዱ በሰው ፊት ምስክሮቼ ትሆናላችሁ፣ የትንሳኤ ምስክሮቼ ትሆናላችሁ እና ነጻነት እና ፍትህ የቤተ ክርስቲያኒቱ ትላልቅ አንኳር ትምህርቶቿ፣ ባህሪዎቿ ናቸው፣ መገለጫዎቿ ናቸው። ስለዚህ ለህዝብ ነጻነት መስዋዕትነት መክፈል የቤተ ክርስቲያኗ መሰረታዊ ትምህርቷ ነው፣ መገለጫዋ ነው። ለህዝብ ፍትህ፣ ህዝብ የማንም ተጨቋኝ እንዳይሆን ማስተማር የቤተ ክርስቲያኒቱ መሰረታዊ ትምህርቷ ነው። ለዚያ ደግሞ በተግባር ተጋድሎ መፈጸም ባህሪዋ ነው። ስለዚህ ከዚያ ነው የሚመነጨው። አሁን አድዋ ምን ስንል የሚመነጨው ከዚህ ነው። ስለዚህ አድዋ ጦርነቱ ከመፈጸሙ በርከት ያሉ አመታት ወደ ኋላ በፊት ወደዚያ የመሩ ጉዳዮች ውስጥ የራሳቸው አስተዋጽኦ ነበራቸው። ወደ ጦርነት እንድንገባ የሚለው ሳይሆን አይ ወራሪዎች መጥተው እየወረሩ ነው፣ አገር እያጠፉ ነው፣ ሃይማኖት እየለወጡ ነው፣ እያሳሳቱ ነው። ህዝብን ክርስቲያኑን ብቻ አይደለም አብሮ ያለውን ሁሉ ህዝብ ለባርነት እያጩት ነው፣ እያቀዱበት ነው፣ ቅኝ ግዛት ነው። ለምንም አይመጡም እዚህ ሊመግቡን ወይም ደግሞ ሊያጸድቁን አይደለም፣ ለባርነት ነው፣ ሊገዙን ነው የሚመጡት። ስለዚህ ያ ባርነት ነው። ያ ደግሞ የክርስትና ባህሪ አይፈልገውም፣ አይስማማውም። በመንፈስም በስጋም ባርነት ለጌታችንና ለእውነት ለጽድቅ ብቻ ነው አገልጋይነት የሚኖረው። ስለዚህ ይሄንን ተቃወሙ። በግልጽ ነው የተቃወሙት። በግልጽ መቃወም ብቻ አይደለም፣ በቅኔዎቻቸውም በስነ ጽሁፎቻቸውም ነገስታቱንም ህዝቡንም አነሳስተዋል፣ ትእዛዝም ሰጥተዋል። እንደውም አንድ ሁለት ቦታዎች ላይ ይመስለኛል የእንጦጦ ራጉኤል ቤተ ክርስቲያን ሲመረቅ ከጦርነቱ 4-5 ዓመት በፊት ነው። ቦታው ላይ የነበሩ ሊቃውንት አጼ ምኒልክን ሮምን እንዲቀጡ ትእዛዝ ሰጥተዋል። ሊቃውንቱ ምኒልክ በቀጥታ ትእዛዝ ነው፣ ምኒልክ ተነስ ሮምን አጥፋ ብሎ። ከሮም በለስ ፍሬ አይጠበቅምና በበለስ መስለው ማለት ነው። በልዩ ልዩ ስነ ጥበባዊ መገለጫዎችም ያን ተናግረዋል። ያ ብቻ አይደለም፣ ንግግር ብቻ አይደለም፣ ራሳቸውንም አዘጋጅተዋል። ይህም በአጠቃላይ የአጼ ምኒልክ አዋጆች ላይ ደግሞ በግልጽ እናየዋለን። የመጨረሻው አዋጅ ላይ ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት መጥቶብሃል ነው ያሉት። እንግዲህ ይሄ ምን ማለት እንደሆነ በግልጽ ያስታውቃል ማለት ነው። ካህኑን ተነስ፣ ሃይማኖትህ ሊለውጥብህ መጥቷል፣ ተነስ ማለት ነው። እንደ ንጉስ ሆነን ስናየው ግን ከጀርባ የምናየው ነገር ያን ዝግጅት ነው። ስለዚህ ጳጳሱም በወቅቱ የነበሩት ንቡረ እዱም እጨጌውም የየገዳማት መሪዎቹም ካህናቱም ነዋያ ቅዱሳቱ አብረው ዘምተዋል፣ አብረው ሄደዋል። ይሄ ከስነ ልቦናዊ
ማነሳሳቱ በተጨማሪ አካላዊ ፊዚካሊ ሆነ ተሳትፎ ስነ ልቦናው ምናልባት ቻፕሊን ይባላል በአውሮፓም በየትም ክርስቲያን የሆኑ መንግስታት ጦርነት ሲሄዱ ለወታደሩ ሲሞት ጻአተ ነፍስ ደግሞ የሚያጋጥም ቄስ ይታዘዛል ያው ምንም ሲል ያው ቻፕ የታወቀ በብዙ ቦታዎች የታወቀ ነው ያ ግን እንደዚህ አይደለም ለወታደሩ ለክርስቲያኑ ወታደር አሚናዘዝ ቄስ መመደብ አይደለም ወይም ለሌላው ሃይማኖት ደግሞ እንደ የሃይማኖቱ የመመደብ ሳይሆን በቀጥታ ጦርነት ውስጥ ተሳትፏል። የቆሎ ተማሪው ባህታዊ ሁሉ ሳይቀር ወጥቶ ከባአቱ ጦርነቱ ላይ ተሳትፏል። ይሄ በግልጽ ሰነዶችም ተቀምጧል። ድንጋይም በትርም ዘንግም ይዞ ጦርነት ውስጥ ገባ። ምክንያቱም ሀገር የሁሉ ነገር መስካችን ናት ለአምልኮም ለህይወት ለመኖርም ስለዚህ ያንን ለይቶ ያን አስተዋጽኦ አድርጋለች። ይሄ ከጦርነቱ በኋላ ደግሞ በጦርነቱ ህይወታቸውን ያጡ ኢትዮጵያውያን በክብር እንዲታወሱ ከጦርነቱ 3 ቀን ማብቂያ 3 ቀን ጀምሮ ሰለስት ከመንለው ጀምሮ ማለት 40 ዝክራቸውን ሳይቀር ከትንሳኤ በኋላ በዳግም ትንሳኤ ደግሰው ነዳያኑን አብልተው ቁስለኞቹን ጠግነው ጸሎት አድርገው 40ቸውን አስበዋል። በአመቱ ደግሞ አመታቸውን ለ7 አመት በተከታታይ ቴጌጣይቶ ባሉበት እንዳይዘነጉ አሁን ምናልባት 100ኛው 125ኛው 126ኛው ያ ለምናከብረው በዓል መሰረት የሆነው የነሱ በየአመቱ ጦርነቱን ከመዘከር ጋር በጦርነቱ የተሰዉ አባቶቻቸውን እናቶቻቸውን ልጆቻቸውን ዘክረዋል። በየአመቱ ሐውልት አቆመዋል እንዳይረሳ ማለት ታቦት አውጥተው የካቲት 23 ቅዱስ ጊዮርጊስ ጋር ያከብራሉ። የሰማዕቱን በረከት እንዲደርስ በሰማዕትነት አክብረዋቸዋል። አርበኛ ብቻ ሳይሆኑ ለሃይማኖታቸው ሰማዕት የሆኑ ናቸው እና ቤተክርስቲያኒቱ በብዙ ዘርፉ ይሄንን ነጻነት ከዛም ለትውልድ በማስተላለፍ በጣም ተላልቅ ቤተክርስቲያኖች ትግራይም በትግራይ ባድዋ አካባቢ በተለያዩ ጥንታዊ ቦታዎችም ጦርነቱ እና የጦርነቱ ምስል ቤተክርስቲያን ስዕሎች ጋር አብሮ ተስሏል። እንዳይረሳ ያ ተጋድሎ ቅዱስ ጊዮርጊስ አብሮ ከኛ ጋር ከኢትዮጵያውያን ጋር ሲዋጋ አርገው ተስሏል ስዕሎቹ ማለት ነው። ጊዮርጊስ ይሄ ድራጎኑ አለ አይደለም ከታች የሚወጋውን የጣሊያን ወታደር አድርገው ተስሏል ስሉ እና ይሄ የሚያሳየው ቤተክርስቲያኒቱ ዘርፈ ብዙ የሆነ ተጋድሏን ያሳየናል። እንግዲህ መቼም የጦርነት ስኬት የስነ ልቦና ስኬት ብቻ አይደለም ወይም የጦር መሳሪያና የቁሳቁስ ዝግጅት ብቻ አይደለም የተዋጊው ሁለንተናዊ አንድነትም ወሳኝነት አለው እና ያው አጼ ምኒልክ የአድዋ ጦርነት የተደረገበትን ጊዜ ወቅቱን ስናስበው ከዘመነ መሳፍንት ብዙ አልራቅንም። እንግዲህ አጼ ቴዎድሮስ 1847 ነው ዘመነ መሳፍንትን ኦፊሻሊ ያው የመሳፍንት አገዛዝ ቆሞ ከአሁን በኋላ ንጉሰ ነገስቱ ኃይል እንደሚኖረው የንጉሰ ነገስቱን ኃይል ያሳዩት በይፋ በደረስጌ ማርያም ነግሰው ማዕከላዊ መንግስት ያቆሙት በዚያ ዘመን ነው። እንግዲህ ኦልሞስት 50 ማለት ነው ያ የአድዋንስ እናየው 1888-89 ብዙ ሩቅ አይደለም የ40 አመት ነውና ገና ይሄ
የመሳፍንቱ እርስ በርስ መሳሳብ እንትን አላለም፣ ሙሉ ለሙሉ አልጠፋም። ያን ያህል እንደ አጼ ቴዎድሮስ ጊዜ የነበረው ቻሌንጅ ባይኖርም ያን ያስከፊ ነው። ምናልባት አጼ ቴዎድሮስ ከ30 በላይ ጦርነት ነው ያደረጉት ይህንን ነገር እንትን ለማለት ወደ አንድ ለማምጣት ማለት ነው። ምናልባት አጼ ምኒልክ ላይ ያው ቁጥር አነስ ያለ ሆኖ ይሆናል። በጣም ምናልባት 7-8 ብቻ ሊሆን ይችላል። ራስ መኮንን፣ ራስ ሚካኤል፣ ራስ ተክለ ሃይማኖት፣ ደጃዝማች መንገሻ፣ ራስ ወሌ እነዚህ ሊሆኑ ይችላሉ። ግን በመካከላቸው ጣሊያን የሰራው ስራ አለ። ጣሊያን ምን አድርጓል? መጀመሪያ እነዚህ መሳፍንት ለይቶ አውቋል። በውስጥ ሰላዮቹ በእኛ ቋንቋ ባንዳ በምንላቸው ሰላዮቹ ማለት ነው። እና ማን ከማን ጋር የተሻለ ግንኙነት አለው፣ ትንሽ ቅራኔ ደግሞ ማን ከማን ጋር አለው በሚል ለእያንዳንዳቸው ሰው መድቦ አንዳቸው ከአንዳቸው የሚለያዩበትን መንገድ ይሰራ ነበር። እንግዲህ ለምሳሌ አሁን በራስ መኮንና በአጼ ምኒልክ መካከል ብናይ አንደኛ ቤተሰብ ናቸው፣ በአያት ይገናኛሉ። ግን ሁለቱን ለመለያየት በጣም ብዙ ስራ ይሰራ ነበር። ያን ያህል ቅርርብ ያላቸውን ቤተሰብነት ያላቸውንም ጨምሮ ማለት ነው። እንደገና አፋር ሄዶ ደግሞ ከአፋሩ አሚር ጋር ያንኑ ከአጼ ምኒልክ እንዲገነጠሉ ከአጼ ምኒልክ እንዲለዩ ብዙ ነገር ይሰራ ነበር። ይሄ ሁኔታ ቤተ መንግስት ሳይቀር ሰው ነበረው አጼ ምኒልክ ማነው ጣሊያን እዛ የሚደረገውን ጠንካራ እንዳይሆን፣ ምክንያቱም ይችን ሀገር ሊያሸንፉ የሚችሉት በመለያየት መሳፍንቱን መኳንንቱን በመለያየት እንደሆነ ያውቃሉ። እና ምክንያቱም ልዩነት ሲፈጠር የጋራ ኃይል ምንም ልዩ ፍልስፍና አያስፈልገውም። ሰው ከተለያየ ህብረት አይኖረውም፣ ህብረት ከሌለ ጥንካሬ የለም። ስለዚህ በቀላሉ መግዛት ይቻላል። ለየት ያለ እውቀትም ምንም የሚጠይቅ አይደለም። እና ይሄ ግን እንዳይኖር ሽማግሎቹና ሊቃውንቱ ትልቅ አስተዋጽኦ አበርክተዋል። ምክንያቱም ይሄ የጣሊያን አካሄድ በደንብ ስለገባቸው በጣም በወቅቱ ታዋቂ የነበሩ ሊቃውንት በዘመኑ አጼ ምኒልክ ጊዜ አለቃ ገብረሐና የምንላቸውን ጨምሮ በአጼ ምኒልክ ዙሪያም ከነበሩት እንደነ አለቃ ገብረስላሴ የመጀመሪያውን የአጼ ምኒልክን ዜና መዋዕል የጻፉት በጣም ሊቅ መንፈሳዊ ትልቅ አባት ናቸው። እሳቸው እንደነ መምራ ካለወልድ እንደነ አለቃ ለማ የመንግስቱ ለማ አባት እነዚህን የመሰሉ ሊቃውንት ትልቅ የሆነ ሚና ተጫውተዋል። ምንድነው? መሳፍንቱን ማግባባት፣ እርስ በርሳቸው ለሀገራቸው አንድ እንዲሆኑ ማድረግ። ከዚያ ያ ብቻ ሳይሆን በቃ ካሁን በኋላ ተለያይቶ አገር እንደማይመራ፣ ህዝብ እንደማይመራ፣ የነሱ መለያየት ህዝቡን እንደሚለያይ፣ የነሱ አንድነት ህዝቡን አንድ እንደሚያደርግ፣ የህዝቡና የነሱ አንድነት ደግሞ አገሪቱን እንደሚያሳድግ፣ አገሪቱን እንደሚያጠነክር በደንብ አድርገው ጽፈዋል፣ አስማምተዋል፣ አማምለዋቸዋል። በወንጌሉም በገድለ ጊዮርጊስም በመስቀልም አማምለው አንድ አድርገዋቸዋል ብዙዎቹን። ከዚያ ያንን ያዩት ደግሞ ከዚያ መውጣት እንደማይችሉ ስላወቁ ከዚያ ከወጡ ከዚያ አንድነት ቢወጡ በአጠቃላይ በሌላውም ህዝብ በትውልድም ተወቃሽ እንደሚሆኑ ስላወቁት ያን አንድነት ተቀላቅለዋል። መንደር ውስጥ ያሉ የጎበዝ አለቆች ሁሉ ሳይቀር ማለት ነው። እና ያ ደግሞ በታሪክ ለኢትዮጵያውያን ብቻ ሳይሆን በመላው ዓለም ላሉ በእውነት ነጻነትን ለሚፈልጉ ህዝቦች ሁሉ በቃ አርአያ ሆኗል። ትንሽ መሆን ሳይሆን አንድነት ካለ
የአድዋ ጦርነት የቁሳቁስ ጦርነት ብቻ አይደለም፣ የስነ ልቦናም ያስተሳሰብም ጦርነት ነው። ምክንያቱም ጣሊያን ወደ ቅኝ ግዛት እንዲገባ የመራው አስተሳሰብ አለ፣ እነሱን ትልቅ ሌላውን ትንሽ አድርጎ የማየት አስተሳሰብ ማለት በቃ አውሮፓውያንን ትልቅ አፍሪካውያንን ትንሽ ወይም ተገዥዎቹን ትንሽ በቃ የተፈጠሩት ለነሱ ለመገዛት ብቻ እንደሆነ አድርጎ ማሰብ ያንንም ነው የጣለው። አድዋ ማለት በቀላሉ ዝም ብሎ የሆነ ብዙ ህዝብ ሆኖ ሄዶ እንጨትም ድንጋይ ሞሮሮ ያሸነፈው ድል አይደለም። የነጻነት አስተሳሰብ በውስጡ አዎንታዊ ነው። ነጻነትን የሚፈልግ አስተሳሰብ የራስን ነጻነት ብቻ ሳይሆን የሌላውንም ክብርና ሉዓላዊነት የጠበቀ አስተሳሰብ ነው እና ያንን በድል ተወጥተዋል። እና ያ ሊሆን የቻለው የእነዚህ ሊቃውንት ቀጥተኛ ምንም ስውር አይደለም፣ ድብቅ አይደለም፣ በቀጥታ በግልጽ ነው፣ በአደባባይ ነው የሚገስጹት የነበረው። እንደዚህ ልትሆን አይገባህም፣ ገሌ ገሌ እንደዚህ ነው፣ እንደዚህ አትሆን ብለዋቸዋል። በቅኔም በሚገባቡት ሊቃውንቱና ነገስታቱ በሚገባቡበት ቋንቋ ነግረዋቸዋል፣ አስማምተዋል፣ መርተዋል። ምንም ጥርጥር የለውም። ይሄ በእውነት የጦርነትን ስትራቴጂ የማያውቅ ሰው ነው እንደዚ አይነት ነገር የሚያወራው። ሰው ሲጠቃ ወይም ሲደበቅ በጣም ሰው ሁሉ መጥቶ ጸሎት የሚያደርግበት ቤተክርስቲያን መጥቶ አይደበቅም። ዋሻና ጫካ ውስጥ ነው የሚደበቀው። ይሄም እንትን የለውም። ይሄ ዝም ብሎ ምክንያት ነው። በቃ አንድ ምንም ጥርጥር የለው፣ እነዚያ ሰዎች ኦርቶዶክስ ክርስቲያኖች ናቸው። ለዚህ ምክንያት አያስፈልገውም። በቃ አቡነ ጴጥሮስ ጣሊያንን አገር አትገዛም፣ ለአንተ አንገዛም ብለው ሲሉት ኦርቶዶክስ ናቸው። በቃ ሌላ ምንም የተለየ ምክንያት አያስፈልገውም። እኒህ አባት የህዝብ መሪ ናቸው። በቀጥታ ነው ጣሊያን በግልጽ ቋንቋ ነው እርሶም የኔን መንግስትነት እወቁ፣ ህዝቡም እንዲያውቅ አድርጉ፣ በቃ አምኖ ይቀበል፣ ጣሊያን ነው ከእንግዲህ በኋላ መሪህ ብለው ንገሩ ነው እኮ ያላቸው። ግልጽ ነው፣ ይሄ ድብቅ አይደለም። አላደርገውም አልልም፣ እኔም አላምንብህም፣ ህዝቡንም አላሳምንም፣ እንደውም ህዝቡን አወግዘዋለሁ ለአንተ ቢገዛ ነው ያሉት። ግልጽ ነው፣ አልተደበቁም፣ አልሸሹም፣ የትም አልሄዱ፣ በቃ ፊት ለፊት ነው የነገሩት። ለቅኝ ግዛት አልገዛም፣ ህዝቡንም አላስገዛም። ጦርነቱ ሲኮን ግን የሚሸሸው በመሸሽ ባለበት ቦታ ነው፣ ተራራ ቦታ፣ ስውር ቦታ ጠብቀ ነው የምትሸሸው። አቡነ ጴጥሮስና አቡነ ሚካኤል ግን አልሸሹ፣ ምክንያቱም መሪ ናቸው። ጣሊያን ቀጥታ ያላቸው የኔ ከእንግዲህ በኋላ እኔ ነኝ ኢትዮጵያ ገዢ፣ ስለዚህ የኔን ገዥነት እመኑ፣ ተቀበሉ። አቤት አቤት የምትሉት ለኔ ነው። እና ደግሞ ህዝቡ ደግሞ የጣሊያንን ገዥ እንዲቀበል ተናገሩ፣ እና ከእንግዲህ በኋላ ገዣችሁ ጣሊያን ነው በሉ ብሎ እኮ አደባባይ ላይ ያቆሟቸዋል እኮ። እሱ የሚጠብቀው ያን እንዲሉ ነው። ጣሊያን ገዣችሁ አይደለም፣ ብትገዙም አውግዣችኋለሁ ነው ያለው። ይሄ ማለት እንትን አይደለም፣ አልተደበቁም፣ አልሸሹም፣ ፊት ለፊት ነው። እሱ ስለ እሱ እንዲመሰክሩለት ያስቀመጣቸው አደባባይ ላይ ስለ እሱ አልመሰክርም፣ እኛ የምንመሰክረው ስለ ሀገራችን። ይሄ መንግስት ጣሊያን ወራሪ ነው፣ ቅኝ ገዢ ነው፣ ለእሱ አንገዛም፣ የሚገዛውም የተወገዘ ይሁን ነው ያሉት። እንደንትን ማለቴ ነው። ሌላው ግን በአንጻሩ ደግሞ ይሄ በአደባባይ እየተናገሩት ነው። በየቦታው ግን አንደኛ ጣሊያን ሀገር ገና እየተዋጋ ነው እንጂ ሀገር አልያዘም። ሀገሪቱ ውስጥ ምናልባት ከግማሽ በላይ ከሱ ቁጥጥር ውጭ ነው። ገና አልያዘም፣ ጦርነት ላይ ነው። አርበኞቹም እየተዋጉ ነው። ንጉሠ ነገሥቱም ስለ ሀገራቸው እየተከራከሩ ነው። መንግስት ከኢትዮጵያ አልፈረሰም፣ በውጭ እየተከራከሩ ነው። እዚህም ያለው ህዝብ ለጣሊያን አልገበረም። ገና እሱ ለማጽናት በአንዱ በኩል ሲፈነዳበት፣ በአንድ በኩል መያዣ መጨበጫውን አጥቶ እየቆየ የነበረበት ነው።
ገና ይሄ ስለሆነ በነዚያ ትግሎችም ውስጥ ሊቃውንቱም መነኮሳቱም አባቶችም ብዙ ትግል ያደርጉ ነበር። ያም የራሱ የሆነ እንትን አለ አስተዋጽኦ አለ። የመጀመሪያው ጣሊያን ላይ ስናይ አሁን በጣም ብዙ ሰው ተማረከ። አድዋ ጦርነት በጣም ብዙ ተማረከና አጼ ምኒልክ ትልቅ ትዕዛዝ ነው የሰጡት። እነሱ ከሚራቡ እናንተ ብትራቡ ይሻላል። እንደውም አንድ አባባል ነበር በወቅቱ፣ ያው የመጽሐፍ ቅዱስ አባባል ነው አባባሉ የተወሰደው፣ ጠላትህ ቢራብ አብላው፣ ቢበድልህ አንተ ጥቀመው፣ ምክንያቱም የሚከፍልህ እግዚአብሔር ነው። በአንተ እጅ ስለወደቀ በተለይ አንተ እጅ ላይ ቢሆን የኦሪት በጣም ጥብቅ ህጎች አሉ። በምርኮ ጊዜ ያሉ የቤተ ክርስቲያኗ ህጎች አሉ። የተማረከ ሰው እንዴት ተደርጎ መያዝ እንዳለበት እና በአግባቡ የተረጎሙት ያንን ነው። ግን ማለት አሸናፊዎች ናቸው በሁሉ እንተናው። እንደው በምን ቋንቋ እንደምናገረው ባላውቅም ያ ውስጣቸው አንደኛ ክፉዎች አይደሉም። እንኳን አይደለም ለራሳቸው ሰው ይቅርና ለጠላትም ምን ያህል ሩህሩሆች እንደሆኑ ሃይማኖት የሰጠቻቸው ስብዕና ነው። ያ ከዚች ከኦርቶዶክስ ተዋህዶ ቤተክርስቲያን ህጓ ስርዓቷ የሰራቸው ፐርሰናሊቲ አለ፣ የፈጠረባቸው ፐርሰናሊቲ። ያ ፐርሰናሊቲ ነው ጠላት በቃ እቤት ድረስ መጥቷል፣ አንተ እጅ ላይ ወድቋል፣ ማርከዋል። ከዚህ በኋላ ይህን ሰው ምንም ብታደርገው አንተ አሸንፈዋል። ስለዚህ ከዚህ በኋላ ይህን ሰው በቃ ተንከባክቦ የአንተን ደግነት አሸናፊነት ማሳየት ነው ያለብህ። እና ያ ሰብእና የቤተ ክርስቲያኗ ሰብእና ቤተ ክርስቲያን የሰጠችው የአረመኔ የጨካኝ ሰብእና አይደለም፣ ህራዬ ያለው ሰብእና ነው የሰጠቻቸው። እና ያንን ነው ያሳዩት። እና ሌላው ይቅርና ወራሪው ጦር ይላሉ። በጣም አንድ ትልቅ ሰው አሉ፣ ዶክተር ምክረ ስላሴ እና ዶክተር ኪዳኔ የሚባሉ በዚህ ጉዳይ ላይ ብዙ የሚጽፉ ሰዎች ናቸው። እና ዶክተር ምክረ አርፈዋል። ያኛው አንድ ምንድ ላይ የጻፉት ወራሪው ጦር ኢትዮጵያ ለመውረር ሲመጣ ለምንድን ነው የሰው ሀገር የምትወሩት ብለው ያልገሰጹ ፖፕ ሲማረክ እስረኞቹን ፍቷቸው ብሎ ደብዳቤ ጽፈዋል አጼ ምኒልክ። እና ለዚያ መልስ ሰጥተው እስረኞቹን ምንም ነገር ሳያደርጉ ለቀዋል። አንዱንም በሞት ቅጣት ሳይቀጡ አገር ሊወር የመጣን ጠላት ወታደር ለቀዋል፣ ምንም ነገር ሳያደርጉ ማለት ነው። መግበው ተጠብቀው በዚህኛውም በጣሊያን ጊዜ በሁለተኛው ወረራም የሆነው ይሄ ነው። እና ይሄ ሁሉ ቤተክርስቲያኗ የሰጠችው የሞራል የስነ ልቦናና የስነ ምግባር ትምህርት ውጤት ነው። ያንማ ምኑን አውርተ ነው እነሱ የሰሩትን እንደው የሚገርመው እኮ እንደውም አንዳንዱን ወታደር እኛ እኮ ሰው እንዳልሆን ነው የነገሩት። ጣሊያኖቹ ሲያመጡት ሰው ሳይሆን በቃ ሌላ አራዊት የሆነ የጣሊያንን መሬት እንደወረረ አድርገው ነው እኮ የነገሩት። እና ያ ኢሰብአዊ ነው። የመርዝ ጋዙ፣ የቦምብ ድብደባው፣ በጣም ብዙዎቹ ነገሮች ያው ኢሰብአዊ ፈጽሞ ኢሰብአዊ ናቸው። ለዚያም እስካሁን ድረስ ኢትዮጵያ ዋጋ ካሳ አላገኘችም። ግን ያም ሆኖ የዚህን ሕዝብ አሸናፊነትና ስነ ልቦና ማፍረስ አልቻሉም። በቃ ያም ሆኖ ጫካ ገብቶ ተዋግቷል። እሻላለ የትም ቦታ ያልደረሰበት አለ፣ ጭራሽ ያላየው መሬት አለ። ጣሊያን በጣም ብዙ መሬት ስለዚህ አባይ ሸለቆውን ተከትሎ ባለው ግራና ቀኝ
በጎጃም እና በወሎ በተወሰነ የሸዋ ክፍል ምናምን ጭራሽ ያላየው በጣም ብዙ ቦታ አለ ያልደረሰበት። እንደገና ደግሞ በደረሰበትም ሰላም አልነበረም። ህዝቡ እሺ በቃ ብሎ እጅ ሰጥቶ አልተገዛም ለአንድ ምሽትም ማለት ነው። እና ያ የሚያሳየው ምን ጊዜም ቢሆን እግዚአብሔር ወደፊቱም ይጠብቀው ለኢፍትሃዊነትና ለጭቆና የተዘጋጀ ልቦና የለን። ያን ሁሉ መከራም እያደረጉ ህዝቡ አልተቀበለም፣ ፈርቶ እጅ አልሰጠም። እንግዲህ ይሄ በሌላ መንገድ ሊጠና ይችል ይሆናል። የሆነ ሆኖ ግን እነሱ ላደረጉት ክፉን በክፉ መመለስ በሚለው እሳቤ አላደረጉም። ኢትዮጵያውያን ጣሊያኖች የማረኳቸውን ሰዎች ራሱ በአግባቡ አልያዙም ነበር፣ በሁለተኛው ጦርነት ጊዜ ማለት ነው። ግን ይሄ ያው የፋሽስታዊ ወረራ ስለሆነ እንግዲህ ያንን ወደፊት ኢትዮጵያ እና ኢትዮጵያውያን መልስ የሚሰጡበት ጊዜ ይኖራል ብዬ ገምታለሁ። ማለት በቀል ሳይሆን ኢንፋክት በጊዜው ሲልቪያ ፓንክረስት የተወሰኑ የአውሮፓ ጋዜጠኞች ያን ነገር አጋልጠውታል፣ አለማውቆታል በብዙ መንገድ ማለት የፋሽዝም ስራ መሆኑን። ግን ለምሳሌ እስራኤላውያን በእስራኤላዊ በናዚ የደረሰባቸውን ግፍ ለዓለም ያሳዩበት ሁኔታና ኢትዮጵያውያን ጣሊያን እኛ ላይ ያደረሰበትን ግፍ ለዓለም ያሳየንበት ሁኔታ የተለያየ ነው። ያን የወገኖቻቸውን ግፍ ለዓለም ያስረዱበት ሁኔታ እኛ ገና አልደረስንበት። ግን ያ ምናልባት ወደፊት ያለ ትውልድ ያስበው ይሆናል። እኛ ገና ብዙ ያልጨረስነው አሳይመንት አለ። የእኛ ስነ ልቦና ግን አንደኛ የበቀል ስነ ልቦና አይደለም፣ ክፉን በክፉ የመለስ ስነ ልቦና ሳይሆን የራሳችንን ክብርና ነጻነት የማስከበር ስነ ልቦና ነው። እንግዲህ ይሄን በሌላ የምናየው ይሆናል።